ጸሎቱ ወበረከቱ ያህሉ ምስለ ርእሰ ሊቃነ ጳጳሳት አባ መርቆሬዎስ ብፁዕ ጳጳስነ አባ ዮሴፍ ወመምህረነ መላከ ብስራት ለአገሪትነ ኢትዮጵያ ወኩሎሙ ሕዝበ ክርስቲያን ለዓለመ ዓለም አሜን። የሐዋርያው የቅዱስ ጳውሎስ መልእክት ወደ ኤፌሶን ሰዎች ምዕራፍ 5 ከቁጥር 21 እስከ ፍጻሜው። እግዚአብሔርን በመፍራት ለባልንጀሮቻችሁ ራሳችሁን ዝቅ አድርጉ፣ ሴቶችም ለባሎቻቸው ይታዘዙ፣ ለጌታችን እንደሚታዘዙ ሁሉ። ወንድ ለሴት ራሷ ነውና ክርስቶስ ለቤተ ክርስቲያን ራስ የሥጋም አዳኝ እንደሆነ እወቁ። ቤተ ክርስቲያን ለክርስቶስ እንደምትታዘዝ እንዲሁ ደግሞ ሴቶችም ለባሎቻቸው በሁሉ ይታዘዙ። ወንዶችም ሚስቶቻቸውን ይውደዱ፣ ክርስቶስ ቤተ ክርስቲያንን እንደወደዳት ራሱንም ስለ እርሷ ቤዛ አድርጎ እንደሰጠ አስቡ። በውሃ ጥምቀት በቃሉ ሚቀድሳት ዘንድ ያነጻትም ዘንድ አለውና ቤተ ክርስቲያኑን ለእርሱ የከበረች ያደርጋት ዘንድ እድፈት ርኩሰት እንዳያገኛት የነጻች የተቀደሰች ትሆን ዘንድ አደረጋት። እንዲሁም ወንዶችም ሚስቶቻቸውን እንደ ራሳቸው አድርገው ይውደዱ። ሚስቱን የወደደ ራሱን ወደደ፣ ከቶ ሥጋውን መጥላት የሚቻለው የለም። ቅድስት በምትሆን በጽርሐ ጽዮን በሐዋርያት ላይ የወረደ ያበረከተ ሱር መንፈስ ሁላችን ላይ ይረዳ።